ይህች ይብዛው እንዴት ነሽ? አማን ነው? እስኪ ድምፄን ዝቅ አድርጌ ለማውራት እሞክራለሁ። ሜልዬ ተኝታለች እና ነገ ትምህርት ስለሆነ እኛ ጋር 10:30 ሆኗል ከምሽቱ። ሰማለሁ። እስኪ በዚህ መጠን ቮሊዩ ድምፄን ቀንሼ፣ ይህ በቅቤ እንጥሉ እየተቀባ ያደገ ሰው እኮ ድምፁ ኃይለኛ ነው እና ፓወርፉል ነው። አይበቃም? ፋኖ ፋኖ ወዳጄ እንዴት ይበቃናል? ዘረኝነት ለእነ እከሌ ቅዱስ ለእነ እከሌ ሰይጣን የሚባልበት አስተሳሰብ እኔ ጋር አይሰራምና እንዴት ናችሁ? ዛሬ የሀብታሙ ፋኖዎችን ስሰማ ነበረ። እኔ ለእነሱ ምን እንደምላቸው ልንገራችሁ። ቁራ ምንድን ነው? መንቁራሪት እንቁራሪት ነው። መንቁራሪት እንቁራሪት ውሃ ውስጥ ባህር ውስጥ ሆና ትጮዋለች። ባህር ውስጥ ሆና ጠልቃ ተደብቃ ዋይ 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 ትላለች። ከባህር ውጪ ወጥታ ከቁጭ ካለች ግን ጭልፊት ይወስዳታል። ጭልፊት ላፍ አድርጎ ይወስዳታል፣ ይበላታል ማለት ነው። ስለዚህ የእንቁራሪቷ ጩኸት ውሃ ውስጥ ነው የሚሆነው። አሁን ሀብታሙ አያሌ ጋር ስሰማቸው የነበረ ፋኖች፣ የሀብታሙ አያሌ ፋኖች የአብይ መንግስት ላይ መፈንቅለ መንግስት መሀል ከተማ ውስጥ ቁጭ ብሎ ለማድረግ በግልጽ ቋንቋ ይናገራሉ። ፋኖ ማለት ህዝብ፣ የአማራ ህዝብ ነው ካልክ ኦኔግ ማለት የኦሮሞ ህዝብ ነው፣ ወያኔ ማለት የትግራይ ህዝብ ነው። ሁሉም ብሔርተኛ፣ ሁሉም ጎጠኛ እኔ ለዚህ ብሔር ቅዱስ ነኝ፣ የነ እከሌ ብሔር ታጋይ ግን እርኩስ ነው፣ እንደዚህ ነው የምትሉ። አማራ በዘሩ መደራጀት፣ ክላሽ ይዞ ማቅራራት፣ ለህዝቤ መልስ የምመልሰው ክላሽ ይዤ ነው ብሎ ሲፎክር ህዝባዊ አማራ ማንነት ላይ አማራነት ላይ የተደቀነ አደጋ ይሏል። ኦኔግስታዳ ኦሮሞ ላይ የተደቀነ አደጋ ብሎ ክላሹን ይዞ ቢፎክር ምንድን ነው ከአንተና አንተ የምትለያዩት? ለአማራ የተሰጠ ቅዱስ፣ ለኦሮሞ የተከለከለ ሰይጣን ቅዱስና፣ ለወያኔ የተከለከለ ቅዱስና አለ? በሰሜኑ ወያኔ ጦርነት ነጋሪት እየመታች ነው። አብይ ጦርነቱን ይፈልገዋል። እሱን ደግሞ ወልቃይትን አስረክቦ ይሄ የአማራ ፋኖ ከግንባሩ ውጡ እያለ እያሳደደን ነው። ወንድሜ መከላከያ ከህወሓት ጋር ጦርነት የሚገባ ከሆነ እንደ ባለፈው ከጀርባ እየተመታ ሸዋሮቢት የሚሄዱበትን እድል ሊሰጥ አይችልም። ከባለፈው ይማራል። የባለፈው ጦርነት ላይ አብዛኛው ከጀርባ በወያኔ ተላላኪዎች መከላከያ ሲመታ ነው የነበረው። አሁን ያንን ታሪክ አይደግምም። ምክንያቱም እነዚህ የነ ሀብታሙ ኢንተረስት ወያኔ ሳይሆን ችግራቸው ማዕከላዊ መንግስት አብይ አህመድን መፈንቀል ነው። ወያኔን የሚሰርቡት ለቴክኒክና ለታክቲክ ነው። ለቴክኒክና ለታክቲክ የነሱ ራስ ምታት አብይ አህመድ ስለሆነ ጦርነቱ ቢጀመር ይሄ የሚያቅራራው ፋኖ ከጀርባ ሰራዊቱን ለመምታት እንጂ ወያኔ ላይ መተኮስ አይፈልግም። ስለዚህ ከጀርባ የሚመታውን ኃይል ና አብሮኝ ተሰለፍ ማለት እንደ ባለፈው አሁንም ግደለኝ ብሎ መጋበዝ ማለት ነው። እኔ ደግሞ ለመከላከያ ሰራዊቱ የማስተላልፈው
ይሄ ጽንፈኛ ፋኖ በእነ ሀብታሙ አያሌ የሚመራ ግሩፕ ላይ ከሆን ጋር በጀርባ ተኩሰ ግደለኝ ብለህ መሰለፍ ነው። ወይ ጥለህ ውጣ ወይ እነሱን አስወግድ ከግንባር ላይ። ለመንግስትም እንዳትሸወዱ እንዳትሸወዱ። በቃ ጦርነቱን እኛ እንመራዋለን፣ ሚሊቴሪ እኛንን። ከፈለገ ከእኛ እዝ ስር ገብቶ በእኛ ጦር አዛዦች ተመርቶ እኛ በምንሰጠው የውጊያ መመሪያ የሚመራ ከሆነ ጤነኛ ፋኖ ሰራዊቱ ስር መሰለፍ አለበት። በመንግስት ጠል የሆነ መንግስት ለመፈንቀል ራሱን እያዘጋጀ ካለ ፋኖ ጋር በሬ ከአራጅ ጋር ውጊያ አይገጥምም። ምክንያቱም ባለፈ በተደረገው ጦርነት መከላከያውን ፈርጥጠ ሸሽታል እያለ ሲሳደብ የኖረ ሰው ነው። ከጠላት በላይ መከላከያን ሞራል ሲሰብር የኖረ ነው። ይሄ ሀብታሙ ላይ ቀርቦ የሚንበጠረቀው የሚያቆራራ ፋኖ ማለት ነው። ይሄ ፋኖ ህዝብ ውስጥ መደበቅ ይፈልጋል። የህዝባዊ ኃይል ነው ይልሃል። በአማራ ማንነት ላይ የተደቀነ ነው ይልሃል። የፍየል ሌባ ሁሉ ፍየል የሚሰርቅ ሁሉ ሴት የሚደፍር ሁሉ የሚዘርፍ ሁሉ ልክ ኦነጎች የራሳቸውን ጥፋት ሊደብቁ ሲፈልጉ ኦነግ ማለት ኦሮሞ ነው፣ ኦሮሞ ማለት ኦነግ ነው ይለዋል። ወያኔ ማለት ትግሬ ነው፣ ትግራይ ማለት ወያኔ ነው ይለዋል። ፋኖ ግን አማራ ማለት ፋኖ ነው ሲባል እሱ ወገንተኛ ነው፣ ኦሮሞ ማለት ኦነግ ነው ሲባል ኖ ኦነግ ማለት አራጅ ነው ይላል። አንድ ፖለቲከኛ፣ አንድ የፋኖ አባል ከሀብታሙ አያሌ አስተሳሰብ ጋር ከተሰለፈ መፈንቅለ መንግስት ሊያደርግ የተዘጋጀ የሚደራጅ ቡድን ነው። የሚመራው በነ ቴዎድሮስ ጸጋዬ እንጂ በህዝባዊ አማራ አንድነት አይደለም እየተመራ ያለው፣ አይደለም እየተመራ ያለው። ስለዚህ መከላከያው ከባለፈ መማር ካለበት መማር አለበት። እስከ ሰሜን ሸዋ ወያኔ ሮጣ የመጣችሁ ከጀርባ በሚመታው ፋኖ ነኝ በሚለው የወያኔ ኤጀንቶች ነበረ ሲደመሰስ የመጣው። አሁን አይሸወድም መከላከያው። አንተ አቅራራ ዝም ብለህ በየሚዲያ ፎክር፣ በከተማ ስርቅ፣ በሌብነት ቀን እስከሚጎልብ ቀን። ከሰራዊቱ ጋር ግን እኔም እንደ ሰራዊት ጦር ይዤ ለብቻዬ ነው የምዋጋው የሚለው ሀገር ከሚያፈርስ ቡድን ጋር፣ ለመንግስት ከማይታዘዝ ጋር፣ መንግስት እዝ ስር ከማይገባ ቡድን ጋር መከላከያ ጎን ለጎን ሊዋጋ አይችልም። አይ እኛው የፋኖ አካል ይሻለናል ካለ የአማራ ህዝብ፣ የክልሉ መንግስት የመከላከያ ሰራዊቱን ከአማራ ክልል ሪሙቭ አድርጎ ከአማራ ክልል ቀጥሎ ባለው መሬት ላይ መሽጎ በዛም በአፋር ጋር መሽጎ፣ አይ አማራ ልጆችም ከፋኖ እንወጣለን ካሉ እንደ ወያኔ ወጥቶ መከላከያ ውስጥ ያለ ነው፣ አይ ፋኖ ይሻለናል ካሉ እነሱም ወደ መከላከያ መሄድ ይችላሉ ይችላሉ። እንደ ባለፈ ግን ፋኖ ነኝ እያለ ሰራዊቱን ከጀርባ እየመታ መሳሪያ የሚታጠቅ መንግስትን ለመፈንቀል የሚዘጋጅ የሀብታሙ አያሌ ፋኖ፣ የነ ቴድሮ ጸጋዬ ፋኖ፣ የነ ጌታቸው ረዳ ፋኖ በምንም ተአምር በስመ አማራ ዳግም መከላከያውን ከጀርባ የሚያርድበት ምክንያት የለም። ጦርነቱ እውነት ከሆነ ወያኔ ጦርነት የምትጀምር ከሆነ መከላከያው ከጀርባ ሊመታ አሁን ራሱን ማዘጋጀት የለበትም። ከውጊያ ቀጠና ጠርጎ መጀመሪያ ፋኖ የሚባለውን ቢፈልግ ካምፕ ውስጥ ይቀመጥ፣ ቢፈልግ ከተማ ውስጥ ይጨፍር፣ አማራ ካልከፋው የውጊያ ወረዳ ላይ ግን ከሀብታሙ አያሌ ትእዛዝ ተቀብሎ ጀነራሎችን ከጀርባ ሊመታ የተዘጋጀ በሀብታሙ አያሌ የኦሮሞ ወታደር የኦሮሞ መከላከያ በሙሉ ኦነግ ነው ተብሎ ተፈርጇል። ኦነግ ናቸው አዛዦቹ፣ ኦነግ ነው እነ ጀነራል ጌታቸው ጉድና ኦነግ ናቸው። እነዚህ ጋር ጌታቸው ጉድና የጠላት ውጊያ በውጊያ ወረዳ ማን መጥቶ ማን እንደሚመታው ከማያውቀው ኃይል ጋር የኢትዮጵያን ሉዓላዊነት አስጠብቃለሁ ብሎ ከጀርባ የሚመታበት ምክንያት የለም የለም።
የለም አይሰለችም። ግን ሁሌ አዋቂ ነኝ ብለህ ባይወቅ ሜሪ ደጀኔ አዋቂ ባልሆን ኖሮ ቂጥሽ እስከሚላ ጆሮሽ እስከሚግል የኔ ፌስቡክ ስር ለምን ትተኛለሽ? ሀብታሙ አያሌ እንኳን አዋቂ ሆኖ ታዳምጪው የለ እንዴ? ሀብታሙ አያሌ እንኳን በእውቀት ከሆነ ሰው እኮ በእውቀት ከሆነ ኢትዮጵያ ውስጥ ያለ በመማር ከሆነ ፖለቲካ ችሎታ ፕሮፌሰር መራራ ጉዲና በላይ የኢትዮጵያ የፖለቲካ ሳይንስ የተማረ ኢትዮጵያዊ የለም ኢትዮጵያ ውስጥ። ሀብታሙ አያሌ የእግሩን ጫማ በእውቀት መፍታት የማይችል ዛሬ ፕሮፌሰር መራራን ይሳደብ የለ እንዴ? ስብናቸውን እየነካ በመማር ከሆነ ፕሮፌሰር መራራ ጉዲና ያለውን በሙሉ አሚን ብላችሁ ነው መቀበል ያለባችሁ። በእውቀት ፕሮፌሰር በትምህርት ደረጃ የሚለካ ከሆነ በትምህርት ደረጃ የማይለካ ስለሆነ አይደለ እንዴ ሀብታሙ ወደ ላይ ተጠራርቶ ፖለቲካ ሳይንስን ስንት ሰው አስተምሮ ያስመረቀውን ፕሮፌሰር መራራ ጉዲናን ፖለቲካ አይችሉም ብሎ ሲሳደበ የዋለው ዛሬ አይደለም? እኔ አንተ ከምትደግፈው ሀብታሙ አያሌ እኔ ወታደር ነኝ፣ ስለ ጦር ሜዳ አውቃለሁ፣ የአገር ፍቅር አለኝ፣ ለአገር ይቆስያለሁ፣ ከቤተ ክርስቲያን ዘኬ በልቼ አንዴ ፖለቲካ ኦሮሞን ለመስደብ የወንጌል ምዕራፍንና ቅኔ ግዕዝ እየጠቀስኩ ህዝብ አልሳደብም። እኔ ሀብታሙ አያሌ ወንጌልን የተማረው የኢየሱስ ክርስቶስ ከደቀ መዛሙርቶቹ ጋር ለሰው ልጅ ምድር ላይ ሊያስተምር የመጣውን የኃጢአት ትርጉሞችን ለፖለቲካ ፕሮፓጋንዳ ሁሌ መጽሐፍ ቅዱስን እንደ መጣቀሻ ጥቅሶች ወንጌል ያስተምር ይመስል ወንጌል ጠቅሶ ፖለቲካ ያስተምርሃል። በአንድ በኩል ክላሽ የታጠቀ በአንድ በኩል መጽሐፍ ቅዱስ የያዘ ሌባ ማለት ነው። ይህንን እንኳን እኮ ሰው ብለህ ታዳምጠዋለህ? እኔ እንኳን ለሀገሬ ወታደር ሆኜ ያገለገልኩትን ተውና። ስለዚህ እነ ሀብታሙ አያሌ ጋር ቀርቦ የሚያቀራራ ፋኖ መድኃኒቱ ኦኔግ ነው። ጃልመሩ ወንድ ናቸው፣ ልብ አላቸው። ከመከላከያ ጋር ይልቀቁና የእነሱ ጦርነት ከኦኔግ ጋር አይደለም። ወያኔን አይፈልጉም፣ ከወያኔ ጋር መዋጋት አይፈልጉም። እየተዘጋጁም ያሉት ለሌላ ቡድን እንጂ ለወያኔ አይደለም። ለምን በቤኒሻንጉል ጋር አቋርጠው ገብቶ ጃልመሮን አይፈልጉም? መስፍን መድኃኒትን አትርሳ። እኔ በደንብ ነው የምውጠው፣ አንተ መዋጥ ለዘረኞች። እኔ መድኃኒቴን በደንብ እውጣለሁ፣ ለዘረኞችም በደንብ ነው መድኃኒታችሁን የማውጣችሁ። የአማራ ፋኖ አማራ ማንነት ነው ይላል። ኦነግ የኦነግ ማንነት ነው እኮ ነው የሚል ጃልመሮ የምታገለው ለኦሮሞ ነው፣ በኦሮሞ ላይ የተደቀነ ነፃ ለማውጣት ነው፣ ከነፍጠኛ ስርዓት እኮ ነው የሚል። ያንተና የጃልመሮ በየትኛው ወንጌል ነው እነሱ የእነሱ አጽያት የአንተ ቅዱስ የሚሆነው? ሀብታሙ አያሌ ወንጌል እየሰበከ ስለሚነገር ያ ነው የአማራ ብሔርተኝነት ቅዱስ፣ የኦሮሞ ብሔርተኝነት እርኩስ፣ የትግሬ ብሔርተኝነት እርኩስ የሚሆንበት ምክንያት የሀገረ መንግስትን መንግስት አልፈልግህም ብሎ ከተማ ውስጥ ቁጭ ብሎ የሚሳደብ ጃልመሮም እኮ የክልሉ መንግስት ህግ አላከብርም፣ የፌዴራልንም መንግስት ህግ አላከብርም፣ አልታዘዝም፣ አልገዛም፣ የኦሮሞ ጥያቄዎች አልተመለሱም ሲል ነው። በመሳሪያ ነው የምታስመልሰው? አዎ። ስለዚህ ኖ ኦኬ፣ ተታኮሱ። እሱም ከተማ ገብቶ የድሉን ይሞክራል። የፋኖ የተለየ የሚያደርገው አማራ ህዝብ ውስጥ ቁጭ ብሎ ጥይት የሚተኩስበት የኦሮሞ ስለምን አይገባና መሀል ከተማ ቁጭ ብሎ አይተኩስም? እንደ ፋኖ የፋኖ ጩኸት ቁራ ነው። ለእኔ ልንገር፣ ቁራ ባህር ውስጥ ይደበቃል፣ ይጨዋል። ከአማራ ህዝብ ውስጥ ወጥተ ሲምብሮ መግደል አይችሉም እነሱ የአማራን ጠላት ብሎ ሲምብሮ። ቁራ ህዝብ ውስጥ ቁጭ ብሎ ባህር ውስጥ ቁጭ ብሎ ሊጮው ይችላል። ፋኖ አንድ ስንዝር ከራሱ ክልል ውጭ ወጥቶ ሌላ ጠላት አይገልም። እርስ በራሱ አማራን ነው የሚገለው።
ባአደን ምናምን ያለ እርስ በራስ ይጣራረግ እንጂ ሙሉ አንዲት እርምጃ ከወንዙ ወጥቶ ከወንዝ አፋፍ ወጣ ብሎ ልንቀሳቀስ ምን ጩሉሌ ይበለዋል ጩሉሌ ይበለዋል። የፋኖ ጮት ባህር ውስጥ የተደበቀ ቁራ ነው ለኔ። አብታሙ ላይ መጥቶ የሚንጫጩት ቁራዎች ናቸው። ምንድነው መንቁራሪት? መንቁራሪት ውሃ ውስጥ ሆና ትጮዋለች። ከውሃ ትንሽ ወጣ ካለች ጩሉሌ ላፍ አርጋ ትበላታለች። ወጆፊያ ሞራ ያነሳታል። ፋኖ የአማራን ህዝብ እንደ እንቁራሪት ባህር ውስጥ ተደብቆ ፋኖ ማለት የአማራ ህዝባዊ ማንነት ነው ይላል። ኦነግም የኦሮሞ ህዝባዊ ማንነት ነው። ቲፒኤልኤፍ የትግራይ ህዝባዊ ማንነት ነው። ለእናንተ መሰራት አጥቆ ከተማ ውስጥ የአማራ ማንነት ከሆነ ትግራይና የትግራይ ማንነትና የኦነግ ማንነት ለምንድን ነው የተለየ ጠላት የሚሆኑት? ያንተ ለአማራ ህዝብ መብት ታጥቀ አማራ ፍደል ስለጻፈ ሱሬ ስላስታጠቀ ሌላውን በባርነት እገዛለሁ ብለህ ስታቅራራ እየሰማ ለአንተ አሽከለመሆን አንተ ክላሽ ታጥቀ ስትወለውል ተኝቶ የሚያዳምጥ ጂሌት ነው ያገኘው። ባል ሀብታሙ አያሌ ጋር ቀርቦ ለምን ኮሎኔል ደመቀ ለአማራ ህዝብ የታገለ ለምን መጥቶ እነሱ የሚበጠረቁትን የወልቃይት ማንነት አስመላሽ ህይወቱን የሰጠ ኮሎኔል ደመቀ አለ ለምን ሀብታሙ አያሌ ጋር አይመጣም? ጤነኛ ፋኖ ሀብታሙ አያሌ ጋር መጥቶ ኢንተርቪው አይሰጥም? የወያኔ ኤጀንት የሆኑ ሀብታሙ አያሌ ጋር ይመጡና ብአዴንን ለመምታት መንግስትን ለመምታት መከላከያን ከጀርባ ለመምታት እነ አበባው ታደሰ ላይ ዘመቻ ሲከፍቱ ዝም ብሎ እንዳይመስል ተነጋግረው ነው ተነጋግረው። ምክንያቱም ወያኔ ከዛ ጦርነት ልትጀምር አስባለች። ስለዚህ እነ አበባው ታደሰን የሀገር መከላከያ ሰራዊት ውስጥ ቦታ እንዳገኙ ሰራዊቱ ለነሱ እንዳይታዘዝ የስም ማጥፋት ዘመቻ እነሱ ፖለቲካውን እንደሚገባቸው እኛ ጅሎች ነን፣ ፖለቲካ አይገባንም። እነሱ አይምሮ ሙጥቅ ፖለቲካ አንብበው እኔ ልንገር እንደ ሀብታሙ አይነት 1 ሚሊዮን አንድ አዳራሽ ውስጥ ሰብስቤ የፖለቲካን ፊደል አስተምራቸዋል። ወንጌል ጠቅሶ ማውራት መሰላችሁ እንደ ፖለቲካ? ወንጌል ጠቅሶ ማውራት አይደለም ፖለቲካ። አንድ ሀገር ፍቅር ያለው ሰው፣ አንድ ኢትዮጵያ እንዳትፈርስ የሚፈልግ ሰው ጀነራል አበባው ታደሰን ከህወሓት ጋር ክብሩን ነክቶ አይሳደብም። ኢትዮጵያን የሚወድ ሰው እንደው ቢያመው እንኳን እንደው ያቆሰለው ነገር እንኳን ቢሆን በሆዱ ይችለዋል። ለማን? የኢትዮጵያ መከላከያ ሰራዊት ሊያፈርስ የተዘጋጀ ጠላት ወያኔ የሚባልና የግብፅ ተላላኪ አይጆች እስካሉ ድረስ አገሬን እወዳለሁ የሚል ኢትዮጵያዊ ጀነራል አበባ ታደሰን አዋርዶ አይሳደብም። እውነተኛ ሀገር ፍቅር ያለው ሰው ማለት ነው። 99% እኮ ምን ይላሉ? ፋኖ ጦርነት ወያኔ ጦርነት ስትጀምር የአብይ አህመድን ስልጣን ለማስጠበቅ ፋኖ ካሁን በኋላ መሞት የለበትም ይሏል። ስለዚህ አብይን ከስልጣን ለማውጣት ነው አንተ የምትታኮሰውና አብይ ቁጭ ብሎ እንዲያይ ትፈልጋለህ? ታዲያ የዛ ስልጣን መልቀቅ ከሆነ የአብይ ፍላጎት ለቲፒኤልኤፍ ስልጣኑን አይለቅላቸው ምን ችግር አለ? ለምን አይለቅላቸው? እኔ ጤነኛ ፋኖች የሉም ማለት አይደለም። የስልጣን ጥም የሌላቸው የፖለቲካ ሽኩቻ የሌላቸው ለሀገራቸው ከመከላከያ ጋር ትዕዛዝ ተቀብሎ የሚሞቱ ፋኖች የሉም አይደለም። ምክንያቱም ከኦሮሚያ፣ ከሱማሌ፣ ከጋምቤላ ከምን መጥቶ የሞተውን ያክል እዛ ያለም እየሞተ ያለ አማራ ወጣት ገበሬ አለ። ይህን አልክድም። ሌባ ፋኖ አለ። ደግሞ ጠላቴ ወያኔ ሳይሆን አብይ አህመድ ነው ብሎ የወያኔን ትዕዛዝ ተቀብሎ
አይኑን አብይ አህመድ ላይ አቅልቶ የመከላከያ ሰራዊቱን ከጀርባ እየመታ ወያኔን ሰሜን ሸዋ ያደረሰ ሌባ ፋኖ ደግሞ አለ። ይሄ ሌባ ፋኖ ምሽግ ላይ የሚቀመጠው የመከላከያው መረጃ ለመስጠት እንጂ ሊዋጋ አይደለም። ምስኪኖች አሉ ያልገባቸው። እውነተኛ እውነት ሀገሩን የሚወድ ከሆነ እውነት የሀገር ፍቅር ካለው ለምን የአማራ ልዩ ኃይል ስር አይደራጅም? ለምን መከላከያ ውስጥ አይገባም? የሀገር ፍቅር ካለው ሌላ ተልእኮ፣ ሌላ ችግር ካሌለው። ሌላ ችግር ስላላቸው መከላከያውን እየሰለለ ከጀርባ እያስቆረጠ በወያኔ ሲያስመታ የነበረው ሌባ ፋኖ ብሎ የሚደራጅ የነ ዘመነ ካሴ ሴራ ነበር። አሁን እነሱ ባሉበት መከላከያው ከጀርባ እንደ ቦረንትቻ በግ ሊታረድ፣ እነሱ ባሉበት ቀጠና ከፊት ለፊት ከኋላ ሊመጣ ዳግም መሀል ላይ አይገባም። መጀመሪያ ወያኔ ጦርነት ስትጀምር መጥረግ ያለበት ፋኖ ነኝ ብሎ የሚያቅራራውን ነው ማስወገድ ያለበት። ከጀርባ ራሱን ማስመታት የለበት መከላከያው። መከላከያ አዛዦችም አብሶ የኦሮሞ መከላከያ አዛዦች ለጠቅላይ ሚኒስትር ዶክተር አብይ ከጀርባ አንመታም፣ እነዚህ ሰዎች እኛም በኦነግነት ፈርጀዋል፣ ከወያኔ በላይ እኛን ነው ሊገሉ እየተዘጋጁ ያሉት፣ ወይ እነሱ መወገድ አለባቸው ወይ እነሱ ይዋጉ ነው መከላከያ ማለት ያለበት፣ አብሶ የኦሮሞ የጦር አዛዦች። ምክንያቱም በጠራራ ፀሐይ ወጥቶ እነ ጀነራል ጌታቸው ጉድና እዛ ያሉ የኦሮሞ ጀነራሎችን ኦኔግ ናቸው ብሎ ተናግሯል። ኦኔግ ደግሞ እኛ ጠላት ነው ብሎ እየታጠቁ ስለሆነ ወያኔ ጦርነት ብትጀምር እነዚህ ወያኔ ላይ ሳይሆን የሚተኩሱት እየተደበቁ የሚያዋጋውን የመከላከያ የኦሮሞ ልጆችን ለመምታት እቅድና ፕላን ተሰጥቷቸዋል። ስለዚህ የኦሮሞ ልጅ እኔ ትዕዛዝ ሀሳብ የምሰጥ እንደ ባለፈው ከጀርባ እንዳትታረድ፣ የመከላከያ ሰራዊትም ከጀርባ እንዳትመታ። ከፈለገ ፋኖ ይዋጋ ከወያኔ ጋር፣ ካልሆነ ከቀጠና ዞር ይበልላችሁ። ሰሜን ሸዋ የደረሰችው ወያኔ ከጀርባ መከላከያ እየተመታ መንገድ እያሳዩ ወገን እየመሰሉ እየጠቆሙ ነው። ወያኔ ስትመጣ የአማራን ብልጽግና አስወግዳ ስልጣን ለኛ ትሰጣለች የሚሉ ተስፈኞች የነ ያሬድ ጥበቡ፣ የነ ልደቱ አያሌ፣ የነ እስክንድር ነጋ፣ የነ እንትና ምን እንዳለ ሰምታችሁ አይደለም? ይልቃል ጌትነት ከወያኔ ብልጽግና ነው የምጠላው ብለዋል። ስለዚህ ወያኔ እንድትገባ ከጀርባ ያስመጥቷል ማለት ነው። አንተ መከላከያው ከጀርባ ትመታለህ። ስለዚህ ራስን አትሸውድ፣ ራስን እንዳታሸውድ። ህዝብን ሊያታልሉ ሲፈልጉ የአማራ ማንነት፣ የአማራ ተጎድቶ፣ አማራ ተሰዶ፣ ማንም ኦነግን ብትጠይቅ፣ ትግሬ ቲፒኤልኤፍንም ብትጠይቅ፣ ማንኛውም ለብሔሩ የተደራጀ ብሔሬ እንዲሆነው ነው ብሎ የሚያቀረሸው ማን ነው? ለብሔሬ ለቅዱስና ወይም ለጽድቅ ነው ወይም ለጥጋብ ወይም ለመዝናናት ነው በረሃው ገብቼ የምሞተው የሚል የታጠቀ ቡድን ትሰማለ? ልክ የአማራ ፋኖ እንደሚያቅራራ ያኛውንም ብትጠይቀው ምን ይላል? ኦሮሞ ተበድሎ፣ ኦሮሞ እንደዚህ ተደርጎ፣ ኦሮሞ እንዲሆነ ነው የሚል። ወያኔን ጠይቀው፣ ወያኔም እንዲህ ትግራይ እንዲሆና ተከባ ምናምን ነው የሚል። የአማራ ፋኖ አማራ ህዝባዊ ማንነት ነው። የአማራ ህዝባዊ ማንነትና ህዝባዊ ምናምን። ወዳጄ መንግስትን እየተቃወምክ መንግስትን አጠፋለሁ እያልክ መንግስትን በመሳሪያ አፈሙዝ ነው የማስመልሰው የምትለው ህዝብ ውስጥ ተደብቀ ሳይሆን እንደ ኦነግ ጫካ ገብተ ወይም ከቲፒኤልኤፍ ጋር ተቀላቅለ ከዛ ወደዚህ ተኩስ። ከወያኔ ጋር ግቡና መምረጥ ነው ያለባችሁ፣ ወይ አብይን ወይ ቲፒኤልኤፍ። ቲፒኤልኤፍ ትሻለናለች ከአብይ ካላችሁ አታንገራጉ። ከጀርባ ሆናችሁ መከላከያውን ልትመቷችሁ ወደ ወያኔ ተቀላቀሉና ከዛ
እንደ ባለፈው ባለፈው ሙያንን ተሸክሞ ያመጣብን ነፍጠኛ ሰበርን ያለች ተሸክሞ አዲስ አበባ ያስገባልን ራሱ ያማራ ህዝብ ነው። ዳግም ሂዱና ያቹ ወያኔ ትሻላለች ከአብይ ኦሮሞማ የቲፒኤልኤፍ ትግሩማ ይሻላናል ካላችሁ ሂዱና ከዛ ግቡና እየተዋጋችሁ አብይን አስወግዱ። አብይን የሚደግፍ ሰው ካለ ካጣ ጥሎ ይፈረጥጥላቸዋል እንደ መንግስቱ አይለማለም። የሚደግፈው ኃይል ካለ ደግሞ ግባተ መቃብራችሁን ያጠናቅቃል እንጂ ግማሽ እግራችሁን ቲፒኤልኤፍ ጋር ጋችሁ ግማሽ እግራችሁ ማላ ጋር ጋችሁ ህዝቡን ተጀርባም ሰራዊቱን ተጀርባ የምታስመጡበት ተረት ተረት ስልክ የለም። ይህንን የሚጃጃልላችሁ የለም። በቃ እናንተ ብቻ ናችሁ ብልጥ፣ እናንተ ብቻ ናችሁ ጀግና፣ እናንተ ብቻ ነው የጥበብ አዋቂ፣ እናንተ ብቻ ናችሁ ይሰለጥናችሁ። ሌላው በቃ ጅል ነው። ዝም ብሎ ሄዶ አንተ ያስቀምጥክልህ ወጥመድ ውስጥ ሄዶ ገብቶ ይጠመድላል። መከላከያ ድጋሜ ከጀርባ አትመቱትም ጎበዝ። ከምሽግ ላይ ተነሱ አላችሁ ጠራርጎ ነበረ ማስወገደ የነበረበት። ምክንያቱም ባለፈ እኮ ከጀርባ እያስመታችሁ ለወያኔ ሰራዊቱ ያሌለበትን መንገድ እየጠቁማችሁ ከኋላ ቆረጣ ስታስመቱ የነበራችሁ አብዛኛው የፋኖ አባላቶች ናቸው። ያንን ስህተት አሁን አይደግምም ኢትዮጵያ መንግስት፣ መከላከያ አዛዦችም አይደግሙት። ከቀድሙ ተምሯል፣ ከባለፈ ተምሯል። አብሶ የኦሮሞ ልጆች ይህን ታሪክ አይሸወዱም ብዬ ነው የማስበው። ምክንያቱም ኤፋን ነው የሚባለው ቡድን እነ ሀብታሙ አያሌ ጋር መጥቶ የሚያቀረሹትን ሰምታችኋል። እነ ሀብታሙ አያሌ ፍላጎት ደግሞ አብይን ማስወገድ እንጂ ወያኔ መምታት አይደለም። ስለዚህ አይዲዮሎጂያችሁን እነ ዘመድኩን በቀለ መጋ መጥቶ የፋኖ አዛዥ ነኝ የሚሉት የሚያቀረሹትን ሰምታችኋል። ይሄንን የሰማ የኦሮሞ የጦር አዛዥ የመከላከያ አዛዥ ከጀርባ ራሱን እንደ ውሻ ከጀርባ በሚነክሰው ነካሽ መሞት የለበትም። ከጠረገ ፋኖን ጠርጎ ጦርነቱን መቀጠል፣ ካልቻለ ግን ከመሃል መውጣት ነው ያለበት። ይህንን ምክር ነው የምመክር። ምክንያቱም ዝም ብሎ ደመከልብ መሆን የለበትም። አይ መከላከያ አያስፈልገንም፣ ፋኖን መንግስት አይንካ፣ ፋኖን ማሰር ልክ አይደለም ካለ የአማራ ክልል እዛ ጋ ያሉ የኦሮሞ ልጆች ከመከላከያው ከዛ አካባቢ አማራ ክልል ባለው ቀጠና የጦር አዛዦቹ ጦራቸውን ይዞ መውጣት ነው ያለባቸው። ሰና አንተ ከእውቀት ነፃ ነህ? አይ ከእውቀት ነፃ በሆን እዚህ ዱቅ ብለህ ታዳምኛለሽ? ነፃ ነህ? ሀብታሙ አያሌ እና ፋኖዎች ናቸው እውቀት ትክታጉ የፖለቲካ እውቀቱ ምሁሩ አይምሮ ምጡቁ ሀብታሙ አያሌ ነው። ይሄ ነው እኮ የራስን እንደ ታቦት መካብ ሌላውን እንደ ሰይጣን ማርከስ ነው እኮ የኢትዮጵያ ትልቁ በሽታ። ሀብታሙ አያሌ እልፒስ በእውቀት ከሆነ ፕሮፌሰር መራራ ጉዲና ጠፍጥፎ ሊሰራው የሚችል ነው። በፕሮፌሰርነት በፖለቲካ እውቀት ከሆነ በመናገር ከሆነ ግን ሀብታሙ አያሌ ከኔ በላይ አይናገርም፣ ማስታወሻ አስቀምጦ ካልሆነ በስተቀር። በሀገር ፍቅር ከሆነ እሱ መርጌታነትን ተምሮ ዘኬ ሲበላ እኔ ወታደር ነው የነበርኩት። በምን መለኪያ ነው የሞራል ልዕልና? እኔ የለበስኩትን የኢትዮጵያ ባንዲራ ሀብታሙ በእጅ ለመንካት መጠየፍ ነው ያለበት? በእጅ ለመንካት ማፈር ነው ያለበት? ፋኖ ለአማራ ማንነት ሲሞት ኦነግ ለአማራ ኦሮሞ ማንነት መሞት ማን ከለከለው? ፋኖ ቅዱስ፣ ኦነግ እርኩስ፣ ቲፒኤልኤፍ እርኩስ። የትኛው ለብሔሩ የተቋቋመ የፖለቲካ ድርጅት የትኛው ለብሔሩ የቆመ የፖለቲካ ድርጅት ነው አይ ጠግቤ ነው ጫካ ምገባውና የምታኩሰው የሚለው የትኛው ነው ያያችሁት? እስኪ ሁሉም ኮዝ አለኝ ይልሃል ብትጠይቀው። የአማራ ብሔርተኛ ሲሆን ቅዱስ የሚሆንበትና የኦሮሞ ብሔርተኛ ሲሆን እርኩስ የሚሆንበት ምክንያት የለም። ብሔርተኝነት እርኩስ ነው። እርኩስ ናችሁ ሁላችሁ።
ኦኔግ ጫካውን እየተሳደደ ፋኖ ከተማ ውስጥ ቁጭ ብሎ መንግስትን የሚፈነቅልበት ምክንያት የለም። መንግስትን ለመፈንቀል ነው አቋሙ። ለክልሉ መንግስት አልገዛም ካለ ከባህር ውስጥ መውጣት አለበት። አማራን እንደ ባህር መጠቀም የለበትም። ፋኖ ማለት አማራ ነው። አማራ ማለት ፋኖ ነው። ልክ ኦኔግ ማለት ኦሮሞ ነው። ኦሮሞ ማለት ኦኔግ ነው። ቲፒኤልኤፍ ማለት ትግሬ ነው። ትግሬ ማለት ቲፒኤልኤፍ ነው። ከአንድ ወንዝ ስለምትቀዱ ትሆናችሁም ተሴም ነው። ቋንቋ ነው የምትለያዩት። ኦሮምኛ፣ አማርኛ፣ ትግረኛ ነው የምትናገሩት እንጂ አስተሳሰባችሁ፣ አመለካከታችሁ፣ ምኞታችሁ ዘሴም ይዘቀጠ አስተሳሰብ ነው። ዘሴም ከአንድ አባት ነው የምትቀዱት። አባታችሁ ወያኔ ነው። ኦነግንም ከጨርባ የሚያስታጥቀው አብይን ለመጣል ወያኔ ነው የሚያስታጥቀው። ግብፅ ናት የምታስታጥቀው። እናንተንም አብይ ለመጣል ወያኔ ነች የምታስታጥቀው፣ ግብፅ ነች የምታስታጥቃችሁ። ሆዳደር ስለሆናችሁ ጀነራል አበባ ታድሰን የወቀሰ ኢትዮጵያዊ የኢትዮጵያ ጠላት እንጂ የኢትዮጵያ ወዳጅ ሊሆን አይችልም። የወያኔ ፍቅር ብቻ ያለበት ነው። በዚህ ወቅት ጀነራል አበባ ታደሰን የኢትዮጵያ ጠላት፣ የአማራ ጠላት ብሎ ከወቀስ ወያኔ ደግሞ ተቅማጧ የሚመጣባት የውጋ ብቃቱን የምታውቀው ጀነራል አበባው ታደሰ ነው። ጀነራል አበባው ታደሰን ጠላት አድርገ ፈርጀ መውቀስ ከጀመርክ ከወያኔ ጎራ ተሰልፈ መዋጋት ብቻ ነው ያለብን እንጂ ጀነራል አበባው ታደሰን እየሰደብክ ከሱ ረድፍ ላይ ቆሜ ነው ጠላት የምዋጋ ብሎ መቀለድ እንዴት ነው የሚሆን? የኦኔግ የሀገር መከላከያ ጦር አዛዦችን ኦኔግ ናቸው፣ ጠላቶቼ ናቸው፣ የአማራ ጠላት ናቸው እያልክ እንዴት ነው አንተን አምኜ ከአንተ ጎን ተሰልፌ ወያኔን የምዋጋው? እንዴት ወይ አንተን ማሸነፍ አለብኝ ወይ ወያኔን ማሸነፍ አለብኝ። መጀመሪያ ጠላትማ ምንጊዜም ጠላት ነው። አስቀድሞ መምታት አሾክሻኪውን ነው ይባል የለ እንዴ? የምትሉት የእናንተ ተረት አይደለም ይሄ ተረት? እናንተ መሀል እያላችሁ አሾክሻኪዎች እያላችሁ ወያኔ ላይ የምትወክስ መከላከያ ሰራዊት ሊኖር አይገባም። ምክንያቱም ከጀርባ ነው የምትመቱት እናንተ። ባለፈ እኮ ሰሜን ሸዋ የደረሰችው ወያኔ ተዋግታ ሳትሆን እናንተ ከጀርባ እየመታችሁ ነበረ። መከላከያው አውቃችሁ ህዝብ እያስቸበራችሁ ከተማ ሳትገባ ከተማው ተይዛላችሁ ውጡ እያላችሁ ህዝቡ ጥሎ እንዲወጣ ስታደርጉ ነው የነበረው። መከላከያው እንዲሸሽ በዚህ ጋር ቆርጣ ገብታለች ወያኔ እያላችሁ ፕሮፓጋንዳ እየነፋችሁ ከጀርባ ገንዘብ እየተቀበላችሁ የእናንተው እረስ በራስ አድል ስትካሰሱ የነበረው ግማሹ ጥይት ለወያኔ ያቀብላል፣ ግማሹ መረጃ ያቀብላል ብላችሁ እራሳችሁ በራሳችሁ ስትከሱ አልነበር? በእናንተ የሆዳምነት ለምንድን ነው የብሔር ብሔር ሰብ ልጆች ለሀገር ይሞታሉ ተብሎ ከጀርባ እናንተ የምትመቱት? እናንተ ወይ ወደ ጎራችሁ መለየት ነው፣ ወይ ወደ ወያኔ መሻገር፣ ወይ ለመንግስት ትእዛዝ ተቀብለ ጸጥ ለጥ ብለ ትጥቅ ፍታ ስትባል ፈተ ተዋጋ ስትባል መዋጋት እንጂ ታጥቅ ያለው የኔ ጠላት እያልክ መንግስትን መሀል ከተማ እያቀራራህ ከአንተ ጋር ከጀርባ የሚመታለው ወታደር የለም፣ ጅል የለም። የለም ስለዚህ እኔ የአማራ ክልል የአማራ ህዝብ መለየት አለበት። አይ ፋኖ ብቻ ነው የሚያዋጣኝ፣ መከላከያ በክልሌ መቀመጥ የለበትም፣ ፋኖ ደግሞ እንደፈለገ መከላከያውን እየሰደበ ለመከላከያው ሳይገዛ ህገወጥ ሆኖ መሳሪያ እየታጠቀ እንደፈለገ መሄድ አለበት፣ ፋኖ ማለት አማራ ነው፣ አማራ ማለት ፋኖ ነው ካልክ ሁሉም ሰው ይታጠቅ ነው። ሌላ አካባቢም መፍቀድ ነው ያለበት አብይ አህመድ። አማራ ክልል የተለየ መብት፣ ኦሮሚያ ክልል የሚከለከል መብት የለም። አማራ ክልል ሁሉም ትጥቅ እንዲታጠቅና እንደፈለገ እንዲዞር ከተፈቀደ ለኦሮሚያ ክልልም ማንም ታጥቆ መሳሪያ ህገወጥ እንዲዞር መፈቀድ ነው ያለበት። አንዱ አካባቢ ህግ የሚከበርበት አንዱ አካባቢ ስለታጠቀ የሚፈራበት ህግ የለም። ወይ እናንተ አሸንፋችሁ ህገ መንግስትን መንጠቅ፣ ወይም መንግስት እናንተን ደምስሶ እንደ ወያኔ ልክ ሊያስገባችሁ
ካቃታችሁ ካልቻላችሁ ደግሞ እንደ ኦነግ ጫካ ገብታችሁ መፋለም ከወያኔ ጋር መቀላቀል ነው። መሀል ህዝብ ውስጥ ቁጭ ብላችሁ እንደ ቁራ አትጩ። ቁራ ነች ባህር ውስጥ ቁጭ ብላ ከባህር አትወጣ መንቆራረጥ ጫካ ውሃ ውስጥ ሆና ትላለች። እንደዛ አትጩ። ልብ ካላችሁ መንግስት መፈንቀል ነው የምትፈልጉት አይደለ? ውጡ ከህዝብ ውስጥ። ጀግና መንግስት ጠላታችሁ ነው። የአማራ ብልጽግናም ጠላታችሁ ነው። የፌዴራል መንግስትም ጠላታችሁ ነው። ከወያኔ ጎን ቁሙና መንግስትን ፈንቅሉ። ምንድን ነው የምታምታቱት? በቃ መንግስትን አታምኑ፣ ወያኔ ጠላት፣ የአማራ ብልጽግናም አትታዘዙ። ስለዚህ ከወያኔ ጋር ተሰልፉና መንግስትን አስወግዱ። ምንድን ነው ህዝብ ውስጥ ተደብቃችሁ እንደ ቁራ የምትጫወቱት? ሚዲያ መሞት ትፈልጋላችሁ? ነፃ መንግስት ህዝብን ማውጣት ትፈልጋላችሁ? ህዝብ መሀል ቁጭ ብላችሁ ህዝብን አታስመጡ። በቃ መንግስትን ለማስወገድ ከወያኔ ጎን መቀመጥ አለባችሁ። አንተ ገመዳፍ ዩቱብ በልመና የከፈትክ መቼ ከፈትኩ ነው ዩቱብ በልመና? በእናትህ ታዲያ ዩቱቤን ልመና እንዳቆም እኮ አንተ የኔን ዩቱብና የኔን ፌስቡክ አለማዳመጥ ድሌት አድርገ መሄድ እኮ ነው። ይኸውልህ እኔን ለመጉዳት ከፈለግ ምክር ልንገርህ፣ ፌስቡክን ብሎክ፣ ዩቱቤን ሰብስክራይብ ካረግ አንፍሎ አድርገህ ንካው። አንተ በሰደብከኝ ቁጥር እኮ ገንዘብ እየሰጠኝ ነው። ዩቱብ ላይ ከሆነ አሁን ፌስቡክ ላይ ነኝ እንጂ ዩቱቤ ላይ ቁጭ ብለህ ሜሴጅ ከጻፍክኝ ለእኔ ገንዘብ ትሰጠኛለህ። ልትጎዳኝ ከፈለግ እኔ ቅን ሰው ስለሆንኩ ልንገርህ፣ የምትጎዳኝ ከሆነ እኔን ልትጎዳኝ የምትፈልግ ከሆነ ልንገር፣ ፌስቡክን ብሎክ አድርግ፣ ዩቱብን ሰብስክራይብ የሚለውን አውጣውና ንካው። አለቅ እንጂ እኔ እኮ አሁን ስለምትጠቅመኝ እንጂ ብሎክ አረጋለሁ። እኔ ምን አገባች? ስድብ አይያዝብኝ። ስድብ የባለጌዎች መለኪያ ነው። እኔ እየተበሳጨም እየተናደርክም ሜሴጅን አስተላልፋለሁ ወደ አንተ። ገባ? እንዴት ነው የምታስቡት? የኦሮሞ ብሔርተኛን 8 ዓመት ታግዬ የአማራ ብሔርተኛ እንደ ደረቴን ነፍቼ እኮ ነው በኩራት የምናገረው። ዝም ብለህ እንደ ቁራ ባህር ውስጥ እንደተደበቀ ቋቋቋቋ አትበሉ። እንትን ላይ ወጣችሁ እኛ መሞት ሌላው መሞት ይፈራል። በቃ ምላጭ መያዝ አማራው ነው የሚችለው። ነፍጠኛው አማራ፣ ፋኖ አማራ፣ ሌላው አይተኩስም። የሌላው ጥይት ውሃ ነው የሚተፋው። ሌላው ማነጣጠር አይችልም፣ አላማ አይችልም። የሚናከስ ውሻ የማይናከስ ውሻ በጩኸት ያስታውቃል ይባላል እኛ ጋር። ሰሬን ዱቱ ነመንጭኒንቱ ይላል ኦሮምኛ መማካ። ልንገራችሁ፣ የምትጮ ውሻ አትናከስም ይባላል። አሁን የአማራ ፋኖ ጩኸት ንክሻ የለውም። ዝም ብሎ በየሚዲያ ወጥቶ አንድ ጀግና የመከራችሁን ሰምታችሁ ታውቃላችሁ? አንድ ጀግና የአማራ ጀግና ኮሎኔል ደመቀ ጀግንነት ሚዲያ ላይ ወጥቶ በመንቦቅቦቅ አይደለም ብለዋል። ሀብታሙ ጋር መጥተ ቦቅቦቅቦቅ ከምትል ብትተው ይሻላል። ጀግና ከሆናችሁ ሚዲያ ላይ መጥተ አልተሸለምንም፣ አልተሸለምንም፣ ተሸለም መንግስት ላይ እየዛትክ ለምን አባ ነው የምትሸለመው? መንግስት መንግስት እኮ ነው። መንግስትን ህግ የማታከብር ከሆነ መንግስትን ንቀ የምትሳደብ ከሆነ ምን ስለሆንክ ነው የሚሸልም? ምን ስለሆንክ? መንግስትን እኮ አልቀበልም አልፈልገውም ብለሃል። ለምን ይሸልማል መንግስት? ሽልማት ፈልጌ አልወጣውም ካልክ ዝም ነው ማለት ያለብህ። መንግስት የሚሸልመው በመንግስት ህግ ስር የተተዳደረ እንጂ ለሀገር መንግስት ህግ አልገዛም ካለ ከወያኔ ከኦነግ የተለየ አይደለም። ይመታል ጠብቆ። አሁን ወያኔ ጦርነት የምትጀምር ከሆነ እናንተ ደግሞ አብሮ ነው የሚጠርገው። አንድ ላይ ነው የምጠረገው። ምክንያቱም ከጀርባ ሰራዊቱን መምጣት የለባችሁም እናንተ። ወያኔ ከጀርባ ያደራጃችሁ ኃይል እንጂ ወያኔ ላይ ጥይት መተኮስ አትፈልጉም፣ አትፈልጉም። ሸዋሮቢት የመጣችሁ ወያኔ እኮ እናንተ ከጀርባ እየዘረፋችሁ ሰራዊቱን ከጀርባ እያስመታችሁ ነው የነበረው። ግልጽ ነው።
ሶ አሁን ደግሞ ዳግም ሊሸወር ስለማይችል ሀብታሙ ላይ መጣችሁ እንደ ቁራ የምትንቋረሩ ጀግና ከሆናችሁ የአህያ ቁላ ባወዱ ነው ይባላል አለ። ልብ ካለ መጮህ አያስፈልግም። የአብይን መንግስት የምትጠሉ ከሆነ ሂዱ ከወያኔ ጋር ጦርነት ግጠሙ። አማራ ህዝብ መሀል ተቀምጠ ህዝባዊ አንድነቱ ህዝባዊ አማራ ነው ምትል ኦነግም እንደዛ እኮ ነው የሚል ኦነግም ኦነግ ማለት ኦሮሞ ነው ነው የሚል አንተም ልክ እሱን ኮፒ አደረክና አማራ እንትን እቺ ይዘህ የምትፎክርባትን ክላሽ 30 ካርታ ይዘህ ወያንን ታንክና መድፋን ተሸክማ አልቻለችም። አትሸወድ ወዳጄ። የአማራን ህዝብ ዳግም ዋጋ ለማስከፈል የምትፈልጉ ጸረ አማራ ናቸው። ጨርሻለሁ እኔ። እችን ለማስተላለፍ ነው። እንቅልፍ አልተኛም እችን ሳልተኩስ።